ሰላም እንዴት ከረማችሁ? ፍሬህይወት ካሳ ነኝ ከፍሬህይወት ስኪችን። ዛሬ ይዤላችሁ የመጣሁት የሽሮ ወጥ ሲሆን በቀላሉ ያው ሁላችንም እንደምናውቀው ሽሮ ወጥ ቶሎ የምትደርስ ምግብ ናት። በደንብ ሰዓት መመታት ትፈልጋለች። ሽንኩርት ሳልጨምር በውሃ ብቻ እና በዘይት አንድ ብቻ ነጭ ሽንኩርት ትንሽ ያረግበትና በጣም ተንተክትኮ እንዴት እንደሚጣፍጥ ያን ለመስራት ደግሞ የሚያስፈልገኝ በጣም ቆንጆ የሆነ በምጥን የተዘጋጀ ሽሮ ያስፈልገኛል። ስለዚህ ያው ቆንጆ ሽሮ ከሆነ ብዙም ሽንኩርት ምናምን መጨመር አይፈልግም። ለምን ኦሬዲ ሁሉም ነገር አብሮት ስለተሰራ መጀመሪያ ሲፈጭ ቀመሙ ምኑ ሁሉ ነገር ስላለው ስናበስለው ያን ያክል ብዙ ጥረት ማድረግ አይጠበቅብንም። ብዙ አይነት አትክልቶች አሉኝ እዚህ ጋር። ጎመን ሰራለሁ ማባያ እንደ ሳይዲሽ ከጎኑ አርጌ ከትንሽዬ እንደ ቲማቲም ሰላጣ አርጌ ከጎመኑ ጋር ቀላቅዬ ደግሞ ከጎኑ ምን አይነት ሳይዲሽ ሰራለሁ እና ቃሪያ ስንግም ሰራለሁ። ከዚህ በፊት የሰራሁት የዱባ ወጥ ላይ ቃሪያ ስንግ ሰርቼ ነበረ። ዛሬ ደግሞ ትንሽዬ ለየት አድርጌ ለሽሮ አምትሆን አጣፍጬ ደግሞ ሌላ ቃሪያ ስንግ አብሬ እሰራለሁ። ለሽሮ መስሪያ ያዘጋጀኋቸው 2 ኩባያ ሽሮ የሽሮ ዱቄት ወይም ደግሞ የምጥን ሽሮ ዱቄት ሲሆን 1 ኩባያ ዘይት 5 ኩባያ ውሃ እንዲሁም የበርበሬ ፍሬ ቁንጥር አድርጌ ማረገው ጥሬ ጨው ወይም ደግሞ ኮሸር ሶልት ቁንዶ በርበሬ ትንሽዬ ከዛ 1 ቃሪያ መጨረሻ ላይ ጣል አረጋታለሁ። ሽሮዋ ልክ ስትደርስ ትክትክ ስት እና 1 ነጭ ሽንኩርት አረጋለሁ። ድስቱን ጥጨዋለሁ። ሞቅ እንዳለልኝ ድስቱ ማረገው ዘይት ነው የምጨምረው። ትንሽዬ ዘይቱ የነጭ ሽንኩርቱን ጣዕም እንዲይዝልኝ ትንሽዬ ነጭ ሽንኩርት አረግበታለሁ። እችን ልጭ አዘጋጃትና 1 ነጭ ሽንኩርት እንደዚህ አዘጋጃለሁ። አሁን ዘይቱን አረግበታለሁ። መጀመሪያ ትንሽዬ ዘይቱን አረግበትና 1 ኩባያ የሚሆን ዘይት አረግበታለሁ። ነጭ ሽንኩርቷን እፈቀፍቃታለሁ ላይ ላይ ነጭ ሽንኩርት ካልወደዳችሁ ወይንም መተው ይቻላል። ነጭ ሽንኩርቱን እንደዚሁ ውሃውን ብቻ ማፍለቅለቅ ይቻላል። ምክንያቱም ሽሮው ሁሉም የተዘጋጀ ስለሆነ እንደዚህ አድርጌ ከፈቀፈኩት በኋላ እጨምረዋለሁ ነጭ ሽንኩርቱን። ትንሽዬ የነጭ ሽንኩርቱን ቃና እንዲይዝልኝ ብዬ ነው እና ውሃው እስከሚፈላልኝ ድረስ ጎመኑን እንደዚህ አድርጌ ቅጠሏን ብቻ ነው የምጠቀመው፣ ግንዱን አልጠቀመውም። እንደዚህ እያረኩ አወጣዋለሁ። አውጥቼ ጨረስኩት። አሁን ይሄንን ያዘጋጀሁትን በደንብ ዘፍዝፌ ማጠብ አለብኝ። ምክንያቱም አሸዋ በጣም ሊኖረው ስለሚችል ጎመን እንደ ጎመን እንደ ኬላ አይነት ያሉ ቬጅቴብልሶች ከመሬት ላይ ስለሆነ የሚተከሉት ከዛ ላይ ተነቅለው ውሃ አሁን ፈልቶልኛል። ቀስ ብዬ ሽሮውን ጨምረውና ሽሮውን ስጨምረው የማማስለው በዚህ ነው። ይሄኛው በጣም እንዳይጓጉል ይረዳዋል። ይችኛዋ ዊስክ ማረጊያ ብዙ ጊዜ ያው ኬክ ስንሰራ እንቁላል ስንመታ የምንጠቀምባት ናት፣ የእንቁላል መምቻ ናት። እና በዚህ ሳማስለው ምንም አይጓጉልም። ሁለተኛ ደግሞ ድስቷን አይጎዳብኝም የሲሊከን ስለሆነ። ሁሉንም አንድ ላይ እንኳን ብጨምረው እንደዚህ ምንም አይጓጉልም።
ተስማምቷል ጓጓ ላይ ነው ምን ይለው በቃ ሽታ በጣም ደስ ይላል ምክንያቱም ምጥን ሽሮ ስለሆነ ካሁኑ ሽታ በጣም ደስ ይላል ምንም ድካም የሌለው ቲማቲሙን ከትፌዋለሁ እንኩርቱን ከትፌዋለሁ ለቃሪያ ስንቄ እንደዚህ አርጌ እዚህ ሳህን ላይ አቆየዋለሁ ግማሽ ሽንኩርት ለጎመኔ ነው ያስቀመጥኳት ሽንኩርቷን ደግሞ እንዲህ አርጌ በዚህ ሳህን አርጌ እዚህ ጋር አስቀምጣታለሁ አሁን በደንብ ተንተክትኮ ቅባቱን ወደ ላይ ሊያመጣው ስለሆነ ትንሽ ቀንሰውና ጨው ጨምርበታለሁ ከዛ ትንሽዬ ኦሊቭ ኦይል ከላይ አረግበታለሁ በጣም ትንሽ በቃ ይሄን የሚያክል ብቻ ጎመኑንም ይሄው አጥቤው እንደዚህ አርጌ አመጣሁት ጎመኑን አጥቤዋለሁ እሳቱን ቀንሼለት ቀስ ብሎ ድስቷ አታቀዘቅዝም ልክ እንደ ሸክላ ድስት ስለሆነች ወደ ጎን እዚህ ጋር አስቀምጠውና ቲማቲም የሁለት ቲማቲም የተከተፈ ድቅቅ ብሎ የተከተፈ አንድ የሻይ ማንኪያ በርበሬ ጨው ቁንጥር አድርጌና ቁንዶ በርበሬ ቶሜቶ ፔስት እና ትንሽዬ ኦሊቭ ኦይል እና ሩብ ሽንኩርት ቀይ ሽንኩርት ጎመኑን እጥደዋለሁ አሁን ድስት አዘጋጅቻለሁ ለጎመኑ የሚያስፈልገኝ 4 ኩባያ ውሃ የበርበሬ ፍሬ ትንሽ ቁንጥር አድርጌ አረግበታለሁ ቤሊፍ አብሬው ከጎመኑ ጋር ይበስላል እና ጨው አዘጋጅቻለሁ መጀመሪያ ውሃውን እጨምረውና ከዛ ጎመኑን አጥቤ ነው ያዘጋጀው ቀጠሏን ቤሊፍ እጨምራታለሁ ከውሃው ጋር ከዛ ጎመኑን እጨምራለሁ ቃሪያዎቹን እንደዚህ አድርጌ አዘጋጅቻቸዋለሁ ለስንግ የሚሆኑትን ቃሪያዎች አንደኛውን እንደዚህ አድርጌ ላሳያችሁና እንዴት እንደዚህ አድርጌ እንዴት እንደሰነኩት ቃሪያው እንደዚህ አርጌ መሰነግ ነው በቃ በጣም ቆንጆ ጎመን ሆኗል ውሃውን በዛ አርጌ ስላረኩለት በደንብ በውሃው እየተንተከተከ ነው ለጤናችንም በጣም ጠቃሚ ነው ምክንያቱም የራሱን ራሱ በፈላበት ስለሆነ እያረኩት ያለሁት
ከጎመን ደግሞ ቫይታሚን ኤ እና ቫይታሚን ኬ በጣም ብዙ ያለው ስለሆነ ኮላርድ ግሪን ለዳይጀስቲቭ ሲስተማችን ከአሲዱ ጋር ተዋህዶ የኮሌስትሮል ሌቭላችንን ዝቅ ስለሚያደርግልን በጣም ጠቃሚ ስለሆነ ያው እንግዲህ ሁሉም ሰው እንደሚያውቀው ግሪን ስለሆነ በጣም ጠቃሚ ነው ስም መመገብ። ያንድ ሎሚ አሁን እንግዲህ የቀረው ቀምሶ ማረጋገጥ ብቻ። በጣም ቆንጆ ይመስላል ለመቁረስ ራሱ ማበላሽ ነው ይመስላል። ከቃሪያ ላርግና ሽሮ ዋና ዋናው ምግባችን ሽሮአችን ናት። እና እሷ መጀመሪያ በደንብ ትበላ ብዬ ነው። እሷን በደንብ ከቀመስኩ በኋላ ወደ ሌላው እሄዳለሁ ብዬ ነው። ሁሉም ነገር በጣም ቆንጆ ነው። ሽሮ ምንም ሽንኩርት ባይገባበትም ባይቆላልም ከዛ የበለጠ በጣም እንደዚህ ባስቸኳይ ቶሎ ፍልት ታድርጎ ሚደርስ ሽሮ ጣዕሙ ደግሞ ምንም ተቆላልቶ በደንብ ክሽን ተደርጎ ከተሰራው የማይተናነስ በጣም ጣፋጭ ነው። ቃሪያውም በጣም ቆንጆ ያባላል በርበሬ ስላለው ሁሉንም በደንብ ያባላል። ያው እንግዲህ ኮስተር ያለ ነገር ስለምንወድ ጤነኛ ነው ሁሉም ነገር ሲያዩት ራሱ አይከብድም ሲበሉት አይከብድም። እና በጣም አመሰግናለሁ ስላያችሁልኝ። ለቻናሌ አዲስ ካላችሁ እንኳን በደህና መጣችሁ እና አባካቱ ሰብስክራይብ አድርጉልኝ። ደግሞ ሰብስክራይብ ስታደርጉልኝ በጣም ለኔ ይጠቅመኛል። እስከዛሬ ድረስ ላረጋችሁልኝ ደግሞ በጣም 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 ከልብ ያመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ቻው። ሰብስክራይብ ማድረግ እንዳትረሱ። ቻው ቻው።